አማራ ወገኖቼ ወንድሞቼ አንድ ነገር ልንገራችሁ። እናንተ ለኢሳያስ ብላችሁ እንሞታ። እሺ ምን አናደድሽ አንቺ? እኛ ለተዋደ ነው ምን አናደድሽ አንቺ? እንጣላ እኮ አይደለም ያልነው፣ እንፋቀር ነው። ፍቅርን የሚጠላ ሰይጣን ብቻ ነው። ስለዚህ አንቺ አንድ ጎንሽ ከነዛ ነው ማለት ነው። አንድ ጎንሽ ከነባብዘር ነው ማለት ነው። ስለዚህ አሁንም ኤርትራንና ኤርትራን መንግስት ሞተን እንደምንወደው እኛ የአማራ ልጆች በፍቅር ነው የምንወደው። ከነሱ ጋር ምንም አይነት ጠብም የለብንም። ምንም ፍቅር ነን። ፍቅር የሚጠላ ሰው ሰይጣን ብቻ ነው። ስለዚህ አትውደዱ እያልሽን፣ የዛሬ ስንት ወር እኮ አማራን ትሳደቢ ነበረ። ሲጀመር አንቺ ኤርትራዊ አትመስልኝም። አንቺና የሆነ ልጅ አላችሁ አትመስሉኝ። ግን ኤርትራን እንትን ነው የምትይዙት ምናምን ለመሆን ትሞክራላችሁ። ለትግራዮች እኮ ባለፈው ስታለቅሽ ነበረ እኮ። እንደ እውነት ግን የማናቅ ይመስልሻል? ግን ስታስቢ ምን እንመስልሻለን እኛ የአማራ ልጆች? እኛ መካሪም ዘካሪም አይፈልገንም። አማራ በራሱ የሚመራ ነው። ቆንጆ ወዳጁና ጥላቱን ጠንቅቆ ያውቃል። እሺ፣ ስለ ምክርሽ በጣም እናመሰግናለን። ቴንክ ዩ ቬሪ ማች።